በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። እንዴት ናችሁ? እስቲ እጆቻችሁ ወደ ላይ አንሱ። ክብር ለእግዚአብሔር ይሁን። አሜን። እስቲ ክብር ለእግዚአብሔር ይሁን በሉ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ታውቃላችሁ፣ ወደዚህ እሁድ እግዚአብሔርን ለማምለክ በጌታ ቀን ወደዚህ ስንመጣ ክብር ለእግዚአብሔር መስጠት የጀመርነው ገና ከጌታችን ሳንነሳ በልባችን ወደዚህ ለመምጣት ስንወስን ነው። እግዚአብሔርን ለማክበር ጊዜያችንን ሰጥተን በዚህ ስፍራ ላይ እግዚአብሔር የሚሰጠንን በመቀበል እኛም ደግሞ እዚሁ ላሉት ለወንድሞቻችን ወደ ጎን ላሉት ፍቅርን በማካፈል እግዚአብሔርን ለማገልገል ወደዚህ ስንመጣ እግዚአብሔር ተደስቷል። ክብር ለእግዚአብሔር ይሁን። አሜን። እንኳን በዚህ ማለዳ እግዚአብሔርን ደስ አሰኛችሁ። አሜን። እሺ፣ ክብር ለእግዚአብሔር ይሁን። ጌታ አምላካችን የተመሰገነ ይሁን። ጌታን የምናመሰግንበት ብዙ ምክንያቶች አሉ። ዝርዝር ነገሮችን ሁሉ ተቃቅሰን አንችልም፣ ግን ሁሉ ጊዜም መጥቀስ የሚገባን እኛ ደካሞችና ኃጢአተኞች ሳለን ልጁን ኢየሱስ ክርስቶስን በመስጠት ከኃጢአትና ከሞት እስራትና ጭቆና ነፃ አውጥቶ እየቦረቅን ውስጣችንና መንፈሳችን ደስ እያለ እግዚአብሔርን እንድናመልክ እግዚአብሔር ነፃነት ስለሰጠን ክብር ለእግዚአብሔር ይሁን። እስኪ አሁንም እግዚአብሔርን አመስግኑት። ጌታ አምላካችን የተባረከ ይሁን። ባለፈው ሳምንት እዚህ አልነበርኩም፣ አዲስ አበባ ነበርኩ። እዛ ያለችው ቤተክርስቲያን ማገልገል ስለነበረብኝ እዛ ሄጄ ነበረ፣ ግን ልቤ አላረፈም። ስለዚህ ተመልሼ መጥቻለሁ በአንድ ሳምንት ውስጥ። ምክንያቱም እዚህ ቦታ ላይ እግዚአብሔር ስራ በከፍተኛ ሁኔታ እግዚአብሔር ሪቫይቫል ጀምሯል። እግዚአብሔር የተመሰገነ ነው። እግዚአብሔር በሚሰራበት ስፍራ ላይ ሆኖ መስራት ብልህነት ነው። እግዚአብሔር በሚሰራበት ጊዜ በሚሰራበት ቦታ ላይ ሆኖ መስራት አስተዋይነት እና ብልህነት ነው። ስለዚህ እዚህ ቦታ ላይ የተጀመረው ይህ እንቅስቃሴ፣ የወንጌል እንቅስቃሴ፣ የአምልኮ እንቅስቃሴ እግዚአብሔር ወደዚህ የመለሰውን ህዝብ በተገቢው መንገድ የእግዚአብሔርን ቃል በመመገብ እግዚአብሔርን ለማገልገል ማብቃት የኛ አገልግሎት ስለሆነ ይህንን እግዚአብሔርን የሰጠንን መንጋ መመገብም ስላለብኝ ነው ተመልሼ የመጣሁት። ክብር ለእግዚአብሔር ይሁን። ጌታ አምላካችን የተመሰገነ ይሁን። ሁላችሁም ጊዜያችሁን አጥፍታችሁ ወደዚህ ስፍራ ስለመጣችሁ ጌታን አመሰግናለሁ። ባለፈው ሶስት ተከታታይ ሳምንታት እዚህ በነበርኩበት ጊዜ የኤፌሶንን መጽሐፍ መሰረት በማድረግ ሶስቱም ተከታታይ ሳምንታት ስናገለግላችሁ ቆይተናል። ሁላችሁም እንደምታውቁት የንጉሱ ሕያው ዓለም አቀፍ ቤተክርስቲያንን ለየት የሚያደርገው የምናገለግለው የእግዚአብሔርን ቃል መሆኑ ነው። እኛ የምናገለግለው መጽሐፍ ቅዱስን የእግዚአብሔርን ቃል በማስተማርና በመስበክ ነው። ይህንንም የምናደርገው መጽሐፍቶችን በመምረጥ ጸልየን በመምረጥ አንዱን መጽሐፍ ሙሉ ለሙሉ መልእክቱን ለሕዝቡ በማስተላለፍ የእግዚአብሔር ሕዝብ እንዲታነጽ እንዲያድግ በማድረግ ነው። ስለዚህ እኔ በሌለሁበት ፓስተርም ይህንኑ እንደሚያደርግ አውቃለሁ። ሌሎች አገልጋዮችም ይህንኑ እንደሚያደርገው አውቃለሁ። ለማደግ ማደግ የሚገባን በእግዚአብሔር ቃል ስለሆነ ይህንን ስናደርግ ቆይተናል። ዛሬ ምዕራፍ አራትን ነው የምንመለከተው፣ የኤፌሶን መጽሐፍ ነው። ሁልጊዜም ይህንን የኤፌሶን መጽሐፍን እኔ እንደዚህ አድርጌ ሳስተምር ከእግዚአብሔር ቃል መማር ብቻ ሳይሆን ነገ እናንተም ማስተማርና መስበክ የሚገባችሁ በዚህ አይነት መልክ ስለሆነ ይህንን የማስተምርበትን ስልት እያያችሁ በየፕሮግራሞቻችሁ ኳየር ብትሆኑ በኳየር ጥናት ላይ፣ የጸሎት ቡድን ብትሆኑ በጸሎት ጥናት ላይ፣ እንዲሁም ደግሞ የመጽሐፍ ማነው የወንጌል ሰባኪዎች ብትሆኑ በወንጌል ስብከት ፕሮግራሞቻችሁ ላይ አንድን መጽሐፍ ከአዲስ ኪዳን በመምረጥ እያጠናችሁ መልእክቱን ለመቀበልና ለማስተላለፍ የተዘጋጃችሁ እንድትሆኑ ያስፈልጋል። ቤተክርስቲያናችን ከተመሰረተችባቸውና እሴቶች ወይም የምትከተልባቸው ነገሮች ውስጥ አንዱ እዛ ቦታ ላይ ትመለከታላችሁ፣
ቁጥር 2 ላይ በመጀመሪያ ላይ የሐዋርያ ሥራ መጻፍን ፈለግ መከተል ይላል። ሐዋርያት ባገለግሉበት መንገድ ነው እናገለግለው። ሁለተኛው የእግዚአብሔርን ቃል ትምህርት መጽሐፍ ቅዱስን መጽሐፍ በመጽሐፍ ምዕራፍ በምዕራፍና ቁጥር በቁጥር በተላቀ ስብከት ዘደበመስበክ እና በማስተማር ላይ ይበልጥ ትኩረት እናደርጋለን ይላል። ይሄንን ነው ያደረኩ ያለሁት። መጽሐፍ በመጽሐፍ ምዕራፍ በምዕራፍ በማስተማር ላይ ትኩረት እናደርጋለን። ይህ የንጉሱ ሕያው ቤተክርስቲያን መገለጫ ነው። ይሄንንም ስለምናምን ነው ሁልጊዜ የምናደርገው። ስለዚህ ዛሬ ደግሞ ምዕራፍ 4 ላይ ያለውን ክፍል ነው አቀራርጌ የማቀርበው። ከዚህ በፊት ይሄንን ክፍል ስንጀምር በኤፌሶን ምዕራፍ 1 ቁጥር 3 ላይ ያለውን ቃል በመንተራስ ነው የጀመርነው። ቃሉ እንዲህ ነው የሚለው። ጻፉት ሰው ያዛችሁ ያንን ክፍል አውጡት። ኤፌሶን ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሁን ይባረክ። በክርስቶስ የት የባረከን? በሰማያዊ ስፍራ። በምን የባረከን? በመንፈሳዊ በረከት ሁሉ የባረከን የክርስቶስ ኢየሱስ አምላክና አባት ምን ይሁን ይባረክ ብሎ ሐዋርያ ጳውሎስ እስር ቤት ውስጥ ሆኖ እግዚአብሔርን የሚባርከው። የሰማያዊ ስፍራ በረከቶች ምን እንደሆኑ በዚህ ምዕራፍ ላይ ከዚህ በፊት አይተናል። እግዚአብሔር በክርስቶስ ኢየሱስ በሰማያዊ ስፍራ እኛ ኃጢአተኞች ሳለን ገና ሳንወለድ ዓለም ሳይፈጠር ንጹሐንና ቅዱሳን አድርጎ በፍቅር በክርስቶስ ኢየሱስ በመቀበል ከዛም በኋላ በረከቶችን ላይ በላይ በመጨመር ልጁ በማድረግ ጥበበኞች በእግዚአብሔር ቃል በማድረግ ምስጢሩን በማጋራት ሙታን በነበርንበት ጊዜ ደግሞ ከሞት ወደ ሕይወት ከመቃብር ወደ እግዚአብሔር መንግሥት በማንሳት እግዚአብሔር ለእኛ ያደረገልንን ነገር ሐዋርያ ጳውሎስ ከምዕራፍ 1 እስከ ምዕራፍ 3 ድረስ የእግዚአብሔርን ሥራ ነው የሚናገረው። የሚገርመው በምዕራፍ 2 እና በምዕራፍ 3 ላይ እግዚአብሔር ለእኛ በክርስቶስ ኢየሱስ ያደረገልን ነገር ከገለጸ በኋላ ይህ ነገር እንዲገባችሁ ይላል። መንፈሳዊ መገለጥ ስለሆነ ይላል። ለብዙ ሰው ሊገባ የማይችል ነገር ስለሆነ ይላል። እግዚአብሔር ለእናንተ ይህንን እውነት እንዲገልጥላችሁ በአብ ፊት ምን ሆናለሁ ይላል፣ እንበረከታለሁ፣ ጸልያለሁ ስለእናንተ ይላል። እሰብካለሁ፣ እናገራለሁ ብቻ አይደለም፣ እጸልያለሁ። ይህ ምስጢር እንዲገባችሁ ይህ እግዚአብሔር በክርስቶስ ኢየሱስ ያደረገልን ነገር በልባችሁ እንዲሞላ ያንን ትኩረት እንድታደርጉ እሱን እንድታደንቁ። እሱ እያደነቀ አይደለም የክርስቶስ አምላክና አባት ይባረክ ያለው። ያንን እንዲገባችሁ እኔን እንደዚህ ያሰኘኝ የተገለጠ ምስጢር እንዲገባችሁ እኔን ስለ እናንተ ምን ሆናለሁ እንበረከካለሁ ብሎ ይጨርሳል እግዚአብሔር ያደረገውን ነገር። ከዛም በኋላ ያ የእግዚአብሔር ጥበብና እግዚአብሔር እውቀትና የእግዚአብሔር ስራ በሰማይ ስፍራ ላይ በረከት የተደረገላቸው ክርስቲያኖች ደግሞ የሚጠበቅባቸውን ኃላፊነት ምዕራፍ 4 ምዕራፍ 5 እና ምዕራፍ 6 ላይ ይናገራል። ሶስቱን ምዕራፎች እግዚአብሔርን ስራ፣ ሶስቱን ምዕራፍ ደግሞ በእግዚአብሔር ስራ በክርስቶስ ኢየሱስ የዳኑት በእግዚአብሔር ቤት ውስጥ ሲኖሩ ሊኖሩ የሚገባውን ህይወት ሲያሳያቸው ነው የምንመለከተው። ስለዚህ ወደዚህ ወደ ምዕራፍ 4 ሲመጣ እንግዲህ ከዚህ በኋላ የምንመለከተው የእግዚአብሔርን ስራ እየሰማን ማድነቅ ሳይሆን የእግዚአብሔርን ስራ በእግዚአብሔር ስራ ምክንያት በረከትን ያገኘን እያንዳንዳችን እንዴት መኖር እንዳለብን፣ በእግዚአብሔር ቤት ውስጥ እንዴት መመላለስ እንዳለብን፣ ኃላፊነትና ግዴታችን ምን እንደሆነ ሐዋርያ ጳውሎስ የጠቀሳቸው ነገሮች እንመለከታለን። ምዕራፍ 4 በርካታ ነገሮችን ነው በምዕራፍ 4 ላይ የምንመለከተው። በጣም ይገርማችኋል፣ ምዕራፍ 4ን ጠቅሎ የያዘ አንድ ሐሳብ ምዕራፍ 4 ቁጥር 27 ላይ እንዲህ የሚል ቃል ታገኛላችሁ። ምዕራፍ 4 ቁጥር 27 ላይ ምን ይላል? በዛ 27 ላይ ለዲያብሎስ ፈንታ አትስጡት ይላል። ለዲያብሎስ ምን ፋንታ አትስጡት ብሎ ክርስቲያኖችን ምን ያደርጋል? ይመክራል። ሰይጣን በቤተ ክርስቲያን ውስጥ ምን ይፈልጋል? እድል ይፈልጋል። ክርስቲያኖች እድል ካልሰጡት ሰይጣን በሰዎች ሕይወት ኑሮ፣ አገልግሎትና በቤተ ክርስቲያን ውስጥ እድል ፋንታ ሊያገኝ አይችልም። እድል ፋንታ ሊያገኝ ምን ይችልም? አይችልም። ስለዚህ ምን አትስጡት፣ በር አትትፈቱለት፣ እድል ፋንታ አትስጡት ይላል።
ቤተ ክርስቲያንና ክርስቲያኖችን ሲያሳስብ እድል ፋንታ የምትሰጡት ለሰይጣን እናንተ ናችሁ። ክፍተት ታገኘ ሰይጣን በቤተ ክርስቲያን ውስጥ የእግዚአብሔርን አላማ ተቃዋሚ ስለሆነ ያፈርሳል። ሊያፈርስ የሚችለው ደግሞ በክርስቶስ ኢየሱስ የዳናችሁ እናንተ ለሱ የሚፈልገው ሁኔታ ሲታመቻችሁና እድል ሲታገኙ ነው ሲል እንመለከታለን። በአንዲት ቤተ ክርስቲያን ውስጥ ወይም በአንድ ቤተሰብ ውስጥ በአንድ አገልግሎት ውስጥ በወዳጆችና በወንድማማቾች መካከል ሰይጣን ጥሩ ስራውን ለመስራት ክፍተት ይፈልጋል። ይህንንም ክፍተት የሚያገኘው የሚያገኘው ወይም የሚሰጠው ብቻ ነው። ያንን ካልተሰጠው ሰይጣን እድል ፋንታ ሊያገኝ ፈጥኖ አይችልም። ሁሉ ጊዜ ክርስቲያኖች ራሳቸውን የሚያጥናኑት ሰይጣን ይህን አረገ፣ ሰይጣን ያንን አረገ፣ ሰይጣን እንደዚህ አረገ በማለት ነው። ሰይጣን እኛ አስቀድመን እድል ፋንታ ካልሰጠነው በስተቀር በእኛ ቤተሰብ ውስጥ በእኛ ቤተክርስቲያን ውስጥ በምናገለግለው የአገልግሎት ዘርፍ ውስጥ በወንጌል ስርጭት ውስጥ በመዘምራን መካከል በሚበረከቱና በሚጸልዩ መካከል በመሪዎች መካከል እድል ፋንታ ፈጽሞ ሊያገኝ አይችልም። ሰይጣን እድል ፋንታ ካላገኘ በእነዚህ የአገልግሎት ዘርፎች ሁሉ ላይ የሚነግሰው ማነው? ኢየሱስ ክርስቶስ ነው። ለሰይጣን እድል ፋንታ ከተሰጠ ሰይጣንና ኢየሱስ ክርስቶስ ወይም እግዚአብሔር በአንድ ስፍራ ላይ አንድ ጊዜ መንገስ ፈጽሞ አይችሉም። ስለዚህ ለሰይጣን እድል ፋንታ አትስጡ ብሎ ሐዋርያ ጳውሎስ ያስጠነቅቃል። ዛሬ ይህንን ጥንቃቄ እያንዳንዳችሁ ወደ ቤታችሁና ወደ ህይወታችሁ ይዛችሁ እንዲትሄዱ እንፈልጋለን። ለሰይጣን ፋንታ አትስጡ። ከዚህ በኋላ ሰይጣንን ማመካኘት አይቻልም። ማመካኘት የሚያስፈልገው ወይንም መገሰጥ ወይንም ስህተታችንን ማየት የሚያስፈልገው እኛ ነን። ሰይጣን በር ካልተከፈተለት ፈጽሞ ሊገባ አይችልም። ይህንን በር ይሄ ሁሉ ንብረት እያለ በዚህ ስፍራ ላይ ተቀምጦ ክፍት አድርገን ብንሄድ ሌባ ቢገባና ይህንን ሁሉ ብዘር የሚወቀሰው ሌባው ሳይሆን በዚህ ውስጥ ያሉ መሪዎች ናቸው። ምክንያቱም በሩን አልዘጉም። ሌባ ሁሉ ጊዜ ሊሰርቅ አለ፣ ሰይጣን ሁሉ ጊዜ ሊሰራ አለ። ስለዚህ በሮችን ለሰይጣን በመዝጋት በቤተ ክርስቲያን ውስጥ ሰይጣን እድል ፋንታ እንዳያደርግ ማድረግ የሚገባቸው ክርስቲያኖች እንደሆኑ ይናገራል። ስለዚህ በአንዲት ቤተ ክርስቲያን ውስጥ ሰይጣን እድል ፋንታ የሚያገኘው እንዴት ነው ብለን ለምንጠይቀው ጥያቄ ሐዋርያ ጳውሎስ ደግሞ ከቁጥር 1 እስከ 13 ድረስ መልስ ይሰጣል። በቤተ ክርስቲያን ውስጥ ሰይጣን እድል ፋንታ አግኝቶ ቤተ ክርስቲያንን የሚያሽመደምደው፣ ቤተ ክርስቲያንን የሚከፋፍለው፣ ቤተ ክርስቲያን ተልኳን እንዳትወጣ ጉልበታዋን የሚበላ ሰይጣን ምን ሲያገኝ ነው? በመጀመሪያ ደረጃ ሰይጣን የሚፈልገው በቤተ ክርስቲያን ውስጥ አንደኛ ቤተ ክርስቲያን አንድነትን ስታጣ ነው። ቤተ ክርስቲያንን ቤተ ክርስቲያን ያደረገው አንድነቷ ነው። ቤተ ክርስቲያን በግሪክ ቃል ኤክሌሽያ ነው የሚባለው። ኤክሌሽያ ማለት ደግሞ የዳኑ ሰዎች ስብስብ ማለት ነው። ስብስብ በህይወት ሊኖር የሚችለው ደግሞ ምን ሲሆን ነው? አንድነት ሲኖር ነው። አንድነት ከሌለ ሰው ሁለት ሆኖ እንኳን በመንገድ ላይ ሊሄድ አይችልም። እንኳን እንደዚህ ተሰብስበን በአንድ ቤተ ክርስቲያን ማገልገል ቀርቶ በአንድ መንገድ ለመሄድ ሰው በአንድ ሀሳብ መስማማት መቻል አለበት። ቤተ ክርስቲያን ውስጥ የሀሳብ ልዩነት ካለ ሰይጣን እድል ፈንታ አገኘ ማለት ነው። ስለዚህ የመጀመሪያው ነገር በቤተ ክርስቲያን ውስጥ የቤተ ክርስቲያን መሪዎችና ምእመናኖች በሙሉ ሁሉ ጊዜ ወደ አንድነት ወደ በሚያመጣ ጉዳይ ላይ እንጂ መከፋፈልንና ልዩነትን በሚያመጣ ጉዳይ ላይ ምን መሆን የለባቸውም? ፈጽሞ ትኩረት ማድረግ የለባቸው። ስለዚህ ነው ሐዋርያ ጳውሎስ በዚህ ክፍል ላይ ይህንን የሚናገረው። እንግዲህ ይላል በጌታ እስር የሆንኩ እኔ በተጠራችሁበት መጠራት እንድትመላለሱ ዘንድ ይለምናችኋለሁ። በትሕትናና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያም የመንፈስ አንድነትን ለመጠበቅ ምን አድርጉ? ትጉ ይላል። ሕግ ነው እየሰጠ ያለው ለክርስቲያን። እንግዲህ ይላል ምን ማለቱ ነው? የነገርኳችሁ
ሁሉ እግዚአብሔር ለእናንተ ከሰጠ ከዚህ በኋላ እናንተ ደግሞ በዛ በተሰጣችሁ በረከትና በተጠራችሁበት ጥሪ መመላለሳችሁ መገለጣው አንድነትን ምን ማድረግ ነው? በመንፈስ መጠበቅ የማነሳቸው ነገሮች በቤተክርስቲያን ውስጥ የማነሳቸው ጥያቄዎች የማነሳቸው ሐሳቦች ቤተክርስቲያንን አንድ የሚያደርጉ ናቸው ወይስ የሚከፉ? ግለኝነትን የሚያጎሉ ናቸው ወይስ የጋራ የሆኑ ነገሮች ናቸው ብሎ ክርስቲያን ማሰብ አለበት። ያንን ለማሰብ በባህሪው ውስጥ ምን መኖር አለበት ይላል ሐዋርያ ጳውሎስ በዚህ ላይ በትዕግስት ሁሉና በየዋህነት ማለት በትዕግስትና ሁሉና በየዋህነት በትዕግስት እርስ በርሳችሁ በፍቅር ምን ሁኑ ታገሱላል አንዳችሁ ሌላችሁን ምን አድርጉ በየዋህነት። አያቱ የዋህ ሰው ለራሱ የሚከራከር ለጥቅሙ የሚከራከር ሰው አይደለም። የዋህነት ብቻ አይደለም በትዕግስት ትዕግስት እንዲኖር የግድ የሚያደርገው ምን እንደሆነ ታውቃላችሁ? መጎዳቱ ሁሉ ጊዜ የመታገዛችን የሚታወቀውን መታገዛችን የሚታወቀው ጉዳት በእኛ ላይ ሲመጣ ያንን ጉዳት የምናስተናግድበት መንገድ ነው። እንደ ቦምብ የሚያስጮህ በደል ጉዳት መነካት ሲመጣ ክርስቲያን መሆኑን ክርስቲያን የሚያስታውቀው ያንን በምን በማያዝ ነው? በትዕግስት በማለፍ ነው። ስለዚህ የተጠራችሁ እናንተ ክርስቶስ ኢየሱስ በመስቀል ላይ ታግሶ እንደሞተ በትዕግስት የምትመላለሱ ሁኑልና የመንፈስ አንድነትን ደግሞ ምን አድርጉ? ጠብቁን። የመንፈስ አንድነት ማለት ምን ማለት መሰላችሁ? በእያንዳንዳችን ውስጥ ያለው መንፈስ አንድ ነው። አሜን። ምክንያቱም ከአንድ መንፈስ ነው የተወለደው። እኔ ውስጥ ያለው መንፈስ እናንተ ውስጥ አለ። ያ መንፈስ ደግሞ የእግዚአብሔር መንፈስ ነው። ያ መንፈስ ደግሞ ራሱ እግዚአብሔር ነው። ስለዚህ አንድ መንፈስ በእኔና በእናንተ መካከል ካለ ያንን የመንፈስ አንድነትን እኛ በአካልና በሐሳብ በእምነትም አንድ መሆን መጠበቃለን። ወደ ራሳችን ነገሮችን የምንጎትት ከሆነ የመንፈስ አንድነትን ምን እያደረግን ነው? እያፈረስን። አንድ መንፈስ ካለ በአንድ ጉዳይ ላይ አንድ አስተሳሰብ ይኖረናል፣ አንድ እምነት ይኖረናል። መንፈሳችን ከተለያየ መንፈስ መለያየት ማለት አንዱ በእግዚአብሔር መንፈስ ሌላው በሰይጣን መንፈስ መሆን ማለት በጣም አደገኛ። ያ ልዩነት ካለ ደግሞ ያ መንፈስ አንድ ላይ መሆን ፈጽሞ አይቻልም። ብንተዋወቅም አንተዋወቅም፣ እኔን ባታውቁኝም እነዚህ አገልጋዮችን ባታውቁ፣ በውስጣችሁ የእግዚአብሔር መንፈስ ስላለ በእኛም ውስጥ ያለው የእግዚአብሔር መንፈስ መሆኑን በማመን በዚህ ስፍራ ላይ አንድ ላይ መሆን ችለናል። አንድ ማዕድ ላይ ተካፍለናል። ለምን? መንፈሱ በውስጣችን ያለው የማን መንፈስ ነው? የእግዚአብሔር መንፈስ ነው። ስለዚህ እኔ የምናገረውን የማገለግለው አገልግሎት የእግዚአብሔር መሆን ላለመሆኑ ሰው አይመሰክርላችሁ። የሚመሰክርላችሁ በውስጣችሁ ያለው የእግዚአብሔር መንፈስ ነው። የኔና የእናንተ መንፈስ አንድ ከሆነ እኔ የማገለግለው አገልግሎት የእግዚአብሔር መሆኑን በዛ መንፈስ ምን ትሆናላችሁ? ትለያላችሁ። ስለዚህ የመንፈስ አንድነትን በዛ እንጠብቃለን። ስለዚህ ምን ይላል በዚህ ሥራ ላይ? በዛ ምን ሁኑ ይላል? መንፈስ አንድነትን ምን አድርጉ? ጠብቁ። ይህ የቤተ ክርስቲያን አንድነት ደግሞ በመንፈስ አንድነት ብቻ የሚጠበቅ ሳይሆን በተግባር አንድነታችን መገለጥ መቻል አለበት። አንዱ ለሌላ በሚያደርገው እንክብካቤ እኔ በዚህ ወደዚህ ስፍራ ስመጣ በጣም ደስ ይለኛል። ብዙ ጊዜ ከአዲስ አበባ ቆይቼ ስመጣ ከዚህ ከፕሮግራም በኋላ በቤተሰብ ደረጃ ፕሮግራም በተዘጋጀበት ስፍራ ላይ እከሌት ጋር እንደዚህ አይነት ምስጋና አለ፣ እከሌና እከሌ ስለተጋቡ ወደ ሰርግ እንሂድ፣ ስለወለዱ ተጀምሯል፣ አሁን እግዚአብሔር ይመስገን፣ እከሌት ሰሞኑን ስለወለደች ሄደን እንጠይቅ። ጌታ የተባረከ እግዚአብሔር የተመሰገነ። ወደዚህ ስፍራ በመጣንበት እና ፕሮግራም በጀመርንበት ጊዜ እንደዚህ ህጻናቶች አይተሉ ምዚ ቤተክርስቲያን ይታያሉ እንዴ? የሉም አይደል? ዛሬ ከመታየትም አልፎ ምን ያደርጉናል? ይረበሹን። እየረበሹን ነበር ቅድም እዚህ እየረበሹ ስላስቸጋግሩስ ሊያስወጣቸው ይሞክር ነበር። ተው አልኩት። ይረበሹን። እንደውም ሰዎች እንዲዋለዱ ህጻናት እንዲበዙ ምን አድርግ መጸለያ አለብን። ይረብሹን። ሲረብሹን ለነሱ ሌላ ፕሮግራም እናዘጋጃለን። ጌታ የተባረከ ነው። አሁንም ውለዱ፣ ተዋለዱ። እግዚአብሔር የተመሰገነ ይሁን። አንድ ነገር ልንገራችሁ። ቤተክርስቲያን በሶስት መንገድ ታድጋለች። አንደኛ አሁን እንደምናደርገው በውጪ ተወጥቶ ወንጌል በመስበክ ያልዳኑ ሰዎችን ወደ ቤተ ክርስቲያን በመጨመር ታድጋለች።
ሁለተኛ አንዳንዶቻችሁ ወደዚህ እንደመጣችሁት በሌላ ዝምራ በክርስቶስ ኢየሱስ የተወለዱ በሥራ ምክንያት በአገልግሎት ምክንያት በቤተሰብ ቅንነት ምክንያት ወይም አገልግሎቱን በመውደድ ከሌላ ቦታ ወደዚህ በመምጣት በቁጥር ቤተክርስቲያን ታድጋለች። ዋናውና ትልቁ ደግሞ ቤተክርስቲያን የምታድግባቸው እዚህ ያሉ ክርስቲያኖች ልጆች በመውለድ እነዚያን ክርስቲያን ልጆች በክርስትና ሕይወት ቤተክርስቲያን ቆጥቁታ በማሳደግ ወደ አገልግሎት በማምጣት ቤተክርስቲያንን ታሳድጋለች። ስለዚህ ልጆች ይወለዱላችሁ ስል ልጆች የሚወለዱት ለማን ነው ማለት ነው? ለማን ማለት ነው? ለቤተ ክርስቲያን ነው የሚወለዱ። ስለዚህ ተጋቡ፣ ውለዱ፣ ልጆቻችሁን ይዛችሁ ነው። እግዚአብሔር እኛን ይረዳናል። ለልጆች የተለየ ፕሮግራም እና ቦታ እናዘጋጀን አይደል ፓስተር? አሁን እኮ ደረጃ ደርሰናል። በቃ ህፃናት ልጆችን አባምልኮ ሰዓት ላይ የምናዘጋጅበት ስፍራ ይኖራል። ወደዚህ ወደዚህ ስጋት አይኑሩባቸው። ጌታ የተመሰገነ ይሁን፣ እግዚአብሔር የተባረከ ይሁን። ስለዚህ ይህንን የመንፈስ አንድነት ከጠበቅ አንድ ላይ እናድጋለን። ጌታ ተመሰግነ ይሁን። አንድ ላይ እናድጋለን። እኛ ስናድግ ልጆቻችንም አብረው ያድጋሉ። ነገ አገልግሎቱን የሚረከቡ እነሱ ናቸው። አንድ ቦታ ላይ ተተክላችሁ እባካችሁ እግዚአብሔርን አገልግሉ። ነገ ልጆቻችሁ አሁን ዛሬ ከተማ ውስጥ ከገጠር መጥቶ ግራ ተጋብቶ የወደቁ ክርስቲያኖች በጣም በርካቶችን ነው እያየሁ ያለሁት። እና እንደዛ አይነት ሜዳ ላይ የሚመላለሱ የጠፉ ልጆች እንዳይኖሯችሁ ቤተክርስቲያኑ ሲጠበቅ ብላችሁ ገብታችሁ ቅድም እንደተነገረ ወደ አገልግሎት በመምጣት ለአገልግሎት የሚሰጠውን ትምህርት በትክክል በመከታተል ልጆቻችሁን ራሳችሁን ይዛችሁ በመምጣት በዚች ቤተክርስቲያን ውስጥ እንድትተከሉና እንድታድጉ ላሳስባችሁ እፈልጋለሁ። እንግዶች፣ ስለዚህ አንዱ ለሌላው እድገት በመጸለይ በማበረታታት በማገዝ ተግባራዊ ማድረግ ይኖርብናል። የመንፈስ አንድነት አንዱ ለሌላው በመጸለይ አንዱ ሌላውን በማበረታታት መውቀስ መተታተት የቤተክርስቲያን ባህሪ አለ። እሱ የዲያብሎስ ስራ ነው። ሰዎች ዲያብሎስ እድል ፋንታ በመካከላችን እንዳገኘ የሚታወቁት መቼ እንደሆነ ታውቃላችሁ? አንዱ ሌላን ማማት ሲጀምር፣ አንዱ ሌላ መተቸት ሲጀምር፣ አንዱ ሌላ መውቀስ ሲጀምር፣ የዛን ጊዜ የማን ስራ ጀምሯል ማለት ነው? የሰይጣን ስራ ጀምሯል። ያንን ማስወገድ የምንችለው ለደከመው ምን በማድረግ በመጸለይና በማበረታታት በማቀፍ አይዞ በርታ፣ ቁም፣ እኔ ከአንተ ጋር ነኝ፣ እግዚአብሔር ከአንተ ጋር ነው በማለት በተግባር ማሳየት ይኖርብናል። ሰይጣን ደግሞ በአብዛኛው የሚጠቀምባቸው ሰዎች በጉባኤው መካከል እራሳቸውን ምን የሚያደርጉ ናቸው መሰላቸው? የሚነጥሉና የሚገነጥሉ ናቸው። አንዳንድ ሰዎች ከሰው ጋር ከህብረት ጋር መሄድ ይቸግራቸው፣ ወደ ኋላ ነው የሚቀሩት። ጎዶም ይሳ ማና ወዲ አርማ ማማና ወረጋፍና የደ ኔ ተወት ተማሌ እሱ ለሰይጣን የተጋለጠ አንበሳ ሁሉ ጊዜ መብላትና ከራበው ከፈለገው ብዙ ጊዜ አውራዎችና እንስሳት በመንጋ ስለሚሄዱ መያዝ ይቸግረዋል። በመንጋ ከሆኑ ምን ያደርጋል መሰላችሁ? በመሃል ገብቶ ይበታትናቸዋል። ሲበታትኑ አንዱ ከመንጋው ተለይቶ ራሱን ለማዳን ለብቻ ተነጥሎ ሲሮጥ እሱ የማን እንጀራ ሆኗል? ያንበሳ። ለምን? ከመንጋው ስለተነጠለ። ሰይጣንም አንዳንድ ጊዜ እንዲህ ያተረማምስና ከመንጋው ውስጥ ምን ያደርጋል? ወደኋላ ይነጥላል ልጆቹ። ስለዚህ ጥንቃቄ ልታደርጉ ይገባል። ቤተክርስቲያን የህብረት ቤተክርስቲያን ነች፣ አንድነት ነች። ያንን የመንፈስ አንድነትን በመጠበቅ ወደፊት መሄድ መቻል አለብን። እድገት እንደዚህ አይነት ችግሮችን ያመጣል። በመንፈሳዊ ህይወት ሳናድግ በቁጥር እያደግን የምንሄድ ከሆነ መንፈሳዊ ህይወታችን ካላደገ እድገታችን ቤተክርስቲያንን የሚበትን ሊሆን ሁሉ ይችላል። ስለዚህ ሁለተኛው ሰይጣን እድል ፋንታ የሚያገኘው በቤተክርስቲያን ውስጥ እድገት ሲታጣል። ሰው ሁሉ በመቶ ሺህ በአስር ሺህ በአምስት ሺህ ተሰብስቦ ቤተክርስቲያን መጥቶ በህይወቱ በመንፈሳዊ ህይወቱ እቤት ሄዶ የሚተገብረውን ነገር ሳያገኝ፣ በመስሪያ ቤት ውስጥ የሚተገብረውን ነገር ሳያገኝ፣ ለልጆቹ የሚያካፍለውን ሳያገኝ፣ ለጓደኛ የሚያካፍለውን የእግዚአብሔር ቃል ሳያገኝ፣ በሙቀት ብቻ በመምጣት በመሄድ በመምጣት በመሄድ በመምጣት የሚኖር ምን ከሆነ ያ ምእመን ለሰይጣን አደጋ ምን የሆነ ነው? የተጋለጠ ወደ እግዚአብሔር ቤት የምንመጣበት ዋናውና ትልቁ ነገር ክርስቶስ ኢየሱስን እየመሰልን በየቀኑ ማደግ ስላለብን
አገልጋዮቻችን ያንን አገልግሎት በማገልገል የማሳደግ ተጥሪ ስላላቸው ይህንን አመነን ስለዚህ የሚያድጉ ምእመናኖች ሁለት ነገሮች ያስፈልጓቸዋል አንደኛ የሚያሳድጉ የሚያገለግሉ የሚያገለግሉ መሪዎች ሁለተኛው ደግሞ የሚማር ህዝብ ፍቃደኛ ሆኖ ለትምህርት ራሱን የሰጠ ህዝብ ሐዋርያ ሥራ ላይ ምዕራፍ አራት ላይ ሄዳችሁ ስትመለከቱ ወደ ቤተ ክርስቲያን በብዙ ሺህ ህዝብ እግዚአብሔር ካደረገው ተአምራት የተነሳ ሲመጣ ሐዋርያቱ በሙሉ በየቀኑ ምን ያደርጉ ነበር ይላል በእግዚአብሔር ቃል ትምህርት ይተጉ ነበር ምእመናኖቹ ምን ይሆኑ ነበር ይላል ይማሩ ነበር ስለዚህ ምእመናኖቹ በተማሩ ቁጥር ምን ይሆኑ ይላል ይያደጉ ይላል አለም ታደለው ነው በተክሊሳን ውስጥ ትምህርት በሚዘጋጅበት ጊዜ የማይገኙ ምእመናን ምን ይሆኑ ይመሄዳሉ መስራት አንድ ላይ ተተክሎ ችግኝ አንድ ላይ ውሃ እየጠጣ አንድ ላይ ቦግ ብሎ ማደግ ሲገባው ወደ ኋላ ሳያድግ እንደቀረ ችግኝ ነው የሚሆነው ገርማቸዋል እንደሱ የሆነ ችግኝ እነዛ ወደ ላይ ያደጉት ውሃውን አየሩን ፀሐዩን እነሱ ስለሚወስዱ እሱ ከስር ስላለ መሞት ይጀምራል የተተኩሉበት ቦታ አንድ ነው ዝናቡ አንድ ላይ ነው የሚዘንብላቸው ፀሐይ አንድ ላይ ነው የሚወጣው እሱ ግን ከእድገት ወደ ኋላ ስለቀረ ቀድሞ ያደጉት ምን ያደርጉታል ይሸፍኑታል ስለዚህ አታክልት ምግብ ለማዘጋጀት ፀሐይ ያስፈልገዋል ከስር ደግሞ ምን ያስፈልጋል ውሃ ያስፈልጋል ያደጉት ስራቸው ጭምር ስለሚያድግ ቅንጫምና ስራ ስለሚያድግ የእነሱ ስር ወደ ታች ሲሄድ የእሱ ስር ደግሞ አየር ላይ ተንጠጥሎ ይቀራል ውሃ ማግኘት አይችልም ከዚህ የተነሳ ምን ይሆናል ይሞት ስለዚህ በቤተ ክርስቲያን ውስጥ አማኝ ሆናችሁ የሞታችሁ እንዳትሆኑ ለትምህርት ቅድሚያ በመስጠት መማር መቻል አለባችሁ መማር መቻል አለባችሁ የምትማሩ ለትምህርት ቅድሚያ የምትሰጡ ሰዎች መሆን መቻል አለባችሁ ምክንያቱም የእግዚአብሔርን ቃል ሳንመገብ ማደግ አንችልም ስለዚህ እዚህ እግዚአብሔር የሚሰጠንን መንፈሳዊ ትምህርት ለመመገብ የተዘጋጀን የተጠማን የተራብን እንድንሆን ያስፈልጋል ሰዎች የማያድጉ ከሆነ ምን ይሆናሉ ለሰይጣን ምን ይሆናሉ ይጋለጣሉ እቺ ንጣለች እዛ መኪና ተራ ላይ ብታስቀምጧት ራሷን መከላከል ትችላለች ጆሮ የላትም አይን የላትም አፍንጫ የላትም እግር የላትም ሁሉኛ ያለ ነገር አለ አእምሮ የላትም ነገር ግን ያላት ነገር ሁሉ የዳበረ ባለመሆኑ ራሷን መከላከል አትችልም በክርስቶስ ኢየሱስ ቤት የተወለዱ ሰዎችም እንደዛው ናቸው ግን እቺ ልጅ በየአመቱ ያደገች ስትሄድ ቤተሰቧ ምን ያደርጋል ምግብ ይመግባታል ኃይል ሰጪ ምግብ ይሰጣታል የሚያሳድግ ምግብ ይሰጣታል ጉልበት ሰጪ ምግብ ይሰጣታል ለምን እንድታድግ ስለዚህ በእድሜዋ ልጅ እንድታድግ ስለሚፈለግ ማለት ነው ስለዚህ በበለ በሽታ ልትጋለጥ ፈጥኖ አትችልም ስለዚህ ሰይጣን የሚፈልገው ደግሞ እድገት ሲታጣ እንደሆነ መጽሐፍ ቅዱሳችን በዚህ ስራ ላይ ይናገራል ቁጥር 14 እና 16 ላይ እንዲህ ብሎ ይናገራል እግዚአብሔር ቃል ስለ እድገት እንደ ሲተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ንፋስ ሁሉ እየተገመገምን ወዲህና ወዲያም እየተላተምን ህፃናት እየተንሳፍፍን ህፃናት መሆን ወደፊት አይገባል ቸረና እንዴት አይነት ከባድ ቃል ነው የሚናገር ሐዋርያ ጳውሎስ እኮ ነው የሚለው ክርስቲያኖች አድምጡኝ እንደገና ምን እንደሚል ተመልከቱ በትምህርት የማያድግ ሰው ምን እንደሚመስል ይናገራል ምን ይላል እንደ ሲተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተገመገምን ወዲያና ወዲህ እየተንሳፈፍን ህፃናት መሆን ወደፊት አይገባንም በነገር ሁሉ ወደ እርሱ ራሱ ወደሚሆን ወደ ክርስቶስ እንዲደግ ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት ጅማት ሁሉ እየተጋጠመና እየተያዘ ራሱን
በፍቅር ለማነጽ አካሉን ምን ያደርጋል ያሳድጋል በትምህርት ንፋስ ቻን ተማርሲ ሰሞት አንያሪቶ ጋኩ ያኖት ሀካ ኤምባራ ካያኖት ባቄራ ካላዳኖት አልዲራ መገምገም ማለት እሱ አዙሪት የራሳችን አቋም የለለን የራሳችን አስተምሮ የለለን የራሳችን እምነት የለለን ሰው ያለውን ሁሉ እየጣጣንና እየተቀበልን ለነሄድ ፈጽሞ እንሱ ማለት ህፃንነት ህፃንነት ነው እሱማ እየከፍከበከን ዳይ ባሉ አደብላ ኮንፈረንስ አይኔማ ባላ ደው ጉሩ ሀክራን ካይራን ማማ ጋር ሆላ ባልሲ ማማ ባልሲ ዲቂ ደግየ ባደሉ ማያፊ ማንቻ ቦታ ማንሲሳ ሄሾ ሲያቦ ሂኪ አባራፎ አይ ማንፈሰ ሄዶ ሲሳራፎ አታው እየተከበከበን እንድንኖር እግዚአብሔር ፍላጎቱ አይደለም በመንፈሳዊ ህይወት ቀጥ ብለን በሁለት እግራችን በእግዚአብሔር ቃልነት እንድንኖር እግዚአብሔር ይፈልጋል ስለዚህ ነው እነዚህ ክርስቲያኖች ህፃናት መሆን የለባችሁ እየተከበከባችሁ በሰዎች ተንኮል ይላል ተንኮል ያለባቸው ሰዎች አሉ በተንኮላቸው ሰዎችን አምሮ መቆጣጠር የሚችሉ ሰዎች አሉ ለህይወታችሁ የሚሆን ነገር ሳይሰጧችሁ አምሯችሁን በመቆጣጠር በእናንተ ህይወት ውስጥ ጌታ የሚሆኑ ሰዎች አሉ። እነዚህ ሰዎች ተንኮለኞች ናቸው። ወደ ክርስቶስ የሚያሳድጉ ሳይሆን ወደ ራሳቸው የሚያሳድጉ ሰዎች አሉ። ለራሳቸው ጥቅም እንዲቶሉ ጦዲታ ይደነራ። በመንፈሳዊ ቤት ውስጥ እናንተን እንደ ላም እያለቡ እያለቡ ለመኖር የሚያዘጋጁ ሰዎች አሉ። እነዚህ ሰዎች እነማን እንደሆኑ ለመለየት እግዚአብሔር ቃል የግድ ያስፈልጋል። እውነተኛና ሐሰተኛን ለመለየት እውነተኛና ሐሰተኛን ለመለየት ከድገት አንዱ ሐሰተኛንና እውነተኛን አገልጋይ ለይቶ ማወቅ የተበለጠ ነገር ሁሉ ወርቅ አይደለም። እልል ያለ ሁሉ ልሳን የተናገረ ሁሉ አይንን ቀጥሎ የተነበየ ሁሉ ከእግዚአብሔር አይገለም አይደለም። ጳውሎስ ለዚህ ነው የምትገመገሙ አትሁኑ ከማና ከአቡ በዛንቴና ኮንግርግግ ሀኩበ ኮንግርግግ ሀኩበ ኮኤድ ከቤመትነ ሄ ኢናይ ቃቁ ለሄሾ ነርኢታ ደስሳ ማቲት ኖረታል ወደ ክርስቶስ በማደግ ጅማትያ ማያ ካጅማት ማስተር ዲሚቹ ታው ዲሚቹ ሱግሮቲ ታማ ሀጥተለ በእግዚአብሔር እውነት እንደሰጠ አንክራቹ የቆማቹ በመሆን ወደ ክርስቶስ ጠጥ ብላቹ ምን አድርጉ ይላል ይደጉ ክርስቶስ ጋር ማደግ ማለት ነው በባህሪ ክርስቶስን መንፈስ ማለት ነው ክርስቶስ ወደ ክርስቶስ ማደግ ማለት በአስተምሮ ክርስቶስን መንሰል ማለት ነው። በህይወት በኑሮ ክርስቶስን መንሰል ማለት ነው። ክርስቶስ የት ነው ያለው? ክርስቶስ እዚህ በመጣን ክርስቶስ ነው ያለው። ክርስቶስ የት ነው ያለው? ክርስቶስ እኛ ውስጥ ነው ያለው። ክርስቶስ የት ነው ያለው? ክርስቶስ በአገልግሎት ህይወት ውስጥ ነው። ክርስቶስ የት ነው ያለው? በእያንዳንዳችን ህይወት ውስጥ ነው ያለው። ስለዚህ ክርስቶስ ያለበት ህይወት ያንን የክርስቶስን ማንነት ምን ማድረግ አለበት? መግለጥ አለበት። ስለዚህ የተመገመገመን የምንኖር ከሆነ ለሰይጣን ፋንታ እንሰጣለን። መንፈሳዊ ነገር አይገባም። ያወቅናትና የመሰለን ነገር እውነት የመሰለን ያችን ይዘን ጋር እንደራራለን ማንነቱን እየተጋጨን እንኖራለን። እየተላተንን እንኖራለን። ለአንድነት እንጭፋት እንሆናለን። ስለዚህ በመንፈሳዊ ህይወት በእግዚአብሔር ቃልነት የምናድግ ሰዎች ነው። ከአገልግሎት በፊት ቅድሚያ መስጠት ያለብን ለእድገት እድገት ምን ምክ ያንኖክ ማን ንጃሃላል ኮድኔ ታሪክ ምን ዲኔ ሙ ያንኖክ ማን ኡነት ያለበት ህዝ ማህበረሰ ኡነትን በሚገባ የተረዳ ክርስቶስን የሚመስል ክርስቲያን ሆነ ሊናድግ ያስፈልጋል። ያንን እንዲያሳድጉ ጌታ ኢየሱስ ክርስቶስ በቤተክርስቲያን አገልግሎቶችን ሰጠ ይላል። ኤፌሶን ምዕራፍ 4 ላይ ዳቱ ማየት ይችላል። ምን ሰጠ? አገልግሎቶችን ሰጠ፣ ሐዋርያትን ሰጠ፣ ወንጌላውያንን ሰጠ፣ አስተማሪዎችን ሰጠ፣ ማጋቢያንን ሰጠ። ምን ለማድረግ? ምእመናን ክርስቶስን እንዲመስሉ ለማሳደግና ለአገልግሎት እንዲበቁ ለማድረግ ተሰጠ ይላል።
ስለዚህ ማደጊያው የት ነው ማለት ነው? በቤተ ክርስቲያን ውስጥ። ይሄንን የሚያሳድጉ አገልጋዮችም ይሰጣሉ፣ ክርስቲያኖች ይሰጣሉ። እነዚህ የተጠሩ ሰዎች ደግሞ በሰዎች ህይወት ውስጥ አገልግሎት መፈጸማቸውን የሚለኩት የሚያገለግሉት ምእመናን ክርስቶስን በመምሰል አድጎ እግዚአብሔርን ሲያገለግሉ ባየን ጊዜ ነው። እግዚአብሔር ተመሰግነ። ይሄ ነው የእኛ ናፍቆት። እዚህ ቦታ ላይ ያለን የእኛ ናፍቆት እናንተ ኢየሱስ ክርስቶስን መስላችሁ እንደዚህ መታችሁ ሲታገለግሉ ማየት ነው። ያን ጊዜ ነው እግዚአብሔር የጠራኝ አገልግሎት ተግባራዊ መሆኑን የማየው። ሆየ ሁሉ እዚህ ቦታ ላይ ያሉ አገልጋዮች ከእናንተ የሚፈልጉት ምንም ነገር ገንዘብ አንፈልግም። ከእናንተ የጠራን እግዚአብሔር ይመግበናል። አሜን። ንጋ ገንዘብ አንፈልግም። ከማን አገልግሎታችን በማንም ስጦታ ላይ የተደገፈ አይደለም። በእግዚአብሔር በአምላካችን በባለ ጠጋው ላይ የተደገፈ ነው። ስሙ የተባረከ ይሁን። የጠራንና የላከን ድሃ አይደለም። ድሃ ነው አይደለም። አሽሞኑን ተኪሳችሁ ለማራቆት አልጠራናት፣ ወደ ቤትም አትጠራ። እግዚአብሔርን ግን መስላችሁ እንድታሳድጉ እንድታድጉ እንፈልጋል። በእግዚአብሔር ቤት ስትሰጡ ማገልገላችሁ እርግጥ መሆኑን እያወቃችሁ በዛ እግዚአብሔር ጠርቶኛል እያላችሁ ባላችሁ ነገር ወደምታገለግሉበት ብቃት እንድትደርሱ እንፈልጋል። ጎዶሻን ከልኮይ ወልድን ማንቃሳን ከልኮይ ወልድን ኪኔሎቆች ማገዶ ላቤሎ ጳኔት ክርስቶስ ላቤሎ ጳኔት ሎቢትነ ማገዶ ሶቃማኔት አካዋይተን እንቸት አገልግሎት ጀይፎ ጋንቴውታ አንፌን አካዋይተን እንቸት አገልግሎት ከነረውነ ጣን ወለው ሃሮ አገልግሎት ታነ ማገዶ ወሾት ማን ማደግ መቻላል። ሰይጣን እጅን አንተ የሚያገኘው መንፈሳዊ እድገት በጎደለበት ታሩ። ሰው ሁሉ ተማሪ ነው። ተማሪ ነው። እኔ ራሴ እኮ ማራሉ ታውቃላችሁ። ፒኤችዲ አለኝ፣ ዶክተሬት አለኝ፣ በመጽሐፍ ቅዱስ ተምሬያለሁ፣ ቴዎሎጂ ተምሬያለሁ። አስተማሪ ዛሬም ከክርስቶስ ኢየሱስ ቁጭ ብዬ ተንበርክከ እማራለሁ። ዛሬም እግዚአብሔር ጸጋ ከሰጣችሁ ሰዎች ቁጭ ብዬ ተንበርክከ እማራለሁ። የመማር አፕታይትና ኮኬ እታ ማገኑ ቃለ ግባ ነው ወይተ ሪያ ጋማት ነው ጣፍ መንፈሳዊ ሄሽ ዶሎ ሆለ ተማራ ግማት ነው ወይተ ሪያው ማገ መንፈሳዊ ሄሽ ማክቲዮ ታፈት ኤኤኖን ካሎ ኢሊቲዮ ያ ወሽ ሾ አጥቶስ ማርፈተ ገደ ቃቃሳ አክ ሸይጣን ቁጭ ብላችሁ ተማሩ። ይደም ይሄን ዲላ ታገኝ ምን ገራት አታገኝ። አሁን እግዚአብሔር ነው ይሄን አገልግሎት ነድረ የሰጣችሁ ወገኖች እዚህ ትፈራ ላይ ያላችሁ እንደው ሰይጣን እድል ባንታ የሚያገኘው መቼ ነው? እድገት ሲታጣ። በቤተ ክርስቲያን ውስጥ እድገት ከሌለ ጥል ነው፣ ክርክር ነው፣ እኔነት ነው። ታውቃለህ መንፈሳዊ እድገት እኔነትን ነው የሚገለው። እኔነት ከሞተ ደግሞ ሁሉ ጊዜም ባልንጀራዬ ምን ከኔ እንደሚሻል ቁጥር ብሎ ሐዋርያ ጳውሎስ እንደተናገረ ሰው ለራሱ ከሞተ ሌላው ምን ያደርጋል? ከሱ የተሻለ እንደሆነ ስለሚቆጥር ለመማር የተዘጋጀ ይሆናል። ሌላው የእድገት ጠንቅ ምን ወገንተኝነት ነው። በቤተ ክርስቲያን ውስጥ ወገንተኝነት ካለ አብሮ ከለሚኖር ሰው አብሮ ለሚያገለግል ሰው ራቅ ያለውን በመተው ቀረብ ያለውን የመሳሌ አባዘ በቤተ ክርስቲያን ውስጥ ካለ ሞት አለ እዛ ቤተ ክርስቲያን ውስጥ። ስለዚህ ነው ሐዋርያ ጳውሎስ ለወገኔ ይጠቅማል ብላችሁ አንዳች ነገር አታድርጉ። አገልግል ለወገን ይጠቅማል ብላችሁ አንዳች ነገር በአገልግሎት አድሮ እግዚአብሔር አምላካችን የተመሰገነ ይሁን። አገልጋዮች በዚህ መልኩ ነው ቤተክርስቲያንን የሚያሳድጉ። ስለዚህ እንዲህ በምታደርግ ቤተክርስቲያን ውስጥ ሰይጣን ኢየሱስን ሙታተባሉታል ብላ ይረምላለው እና ሙላ ለቡሉ ቡሉ ለቡሉ ለኪት አመድ በአመድ እና አፈር በአፈር ሰይጣን እድል ፋንታ በር ላይ የማይደርሰው እድገት በቤተክርስቲያን ውስጥ ይኖር ነው። አሜን። እድገት አለ ማለት እግዚአብሔርን አውቀናል፣ ክርስቶስን አውቀናል። ክርስቶስ ባለበት ስፍራ ላይ እሱ እድል ፋንታ እድል ለምታይ ነው። አንድነት ባለበት ስፍራ ላይ ጩሉቅ ጩሉቅ ከያገራው ይሄዳል የለም። ሌላ ሶስተኛ ላይ መጨረሻ መንገራት ለሰይጣን ፋንታ የማይሰጥ ነገር ምን እንደሆነ ታያላችሁ። አራተኛ ምንድን ነው? በቤተ ክርስቲያን ውስጥ ሲታጣ ነው፣ ቅድስና ሲታጣ ነው። ከምዕራፍ አራት ከ17 እስከ 33 ስትመለከቱ ቅድ
ቅድስና በቤተ ክርስቲያን ውስጥ ይጣጣ ቅድስና በሌለበትና በሚቀማ ስፍራ ላይ ሁሉ ጊዜ የሚኖረው ሰይጣን ነው። ሰይጣን በሳንዶት ውስጥ ቅድስና የሌለበት የሰው ህይወት ባህሪ ውስጥ ካለ እዛ ቦታ ላይ ሰይጣን አለ። ምክንያቱም ኡርኩሰት የሰይጣን ነው፣ ቅድስና የማን ነው? የእግዚአብሔር ነው። እግዚአብሔር ቅዱስ ነው ወይስ? እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ነው። ይህ የጠራን እግዚአብሔር ቅዱስ ነው ወገኖች። መጽሐፍ ቅዱስ የሚለው የጠራችሁ ቅዱስ ስለሆነ በኑሯችሁና በስራችሁ ሁሉ እለት በእለት ምን ሁኑ ይላል? ቅዱሳን ሁኑ። ቅዱስ ስለሆነ የጠራችሁ ክርስቶስን በመምሰል የምናድግ ከሆነ ክርስቶስ ቅዱስ ስለሆነ እኛ ተከታዮቹ ደግሞ ቅዱስ መሆን መቻል አለብን። ቅድስናን የማንጠብቅ ከሆነ ቅድስናን በቤተክርስቲያን ውስጥ የማንጠብቅ ከሆነ እርኩሰት በቤተክርስቲያን ውስጥ ከነገሰ ያ ቤተክርስቲያን የክርስቶስ ቤተክርስቲያን አይደለች። ኃጢአት፣ በደል፣ እርኩሰት፣ ዝሙት፣ ሌብነት፣ ታማኝነትን ማጣት፣ ለእግዚአብሔር ቃል ታማኝ አለመሆን፣ ቃሉ የሚኖር አለመኖር፣ እለት በእለት ከሰዎች ጋር ያለን ግንኙነት ቂም፣ በደል፣ ራስ ወዳድነት፣ ሆዳምነት፣ ገንዘብ ወዳድነት፣ ክብርና ዝና ወዳድነት፣ ስምና ታሪክ ወዳድነት፣ እርኩሰት በእግዚአብሔር ቤት ውስጥ ካለ ሰይጣን ከታፈ ንጉስ እሱ ትንሽ ነገር ስጋ ትንሽ ስጋ ከፍሪጅ ውስጥ አውጥታችሁ ለነገሩ ፍሪጅ ብዙ ቤት ውስጥ የለም፣ ትንሽ ጊዜ አቆይታችሁ እቤት ውስጥ የሆነ ቦታ ደብቃችሁ ሳምንት ከሞላ በኋላ ምን ይሆናል? ምን ይሆናል? ምን ሆነ የሚሸጠው? ቤቱ በሙሉ በዛ ሽታ ምን ይሆናል? ፍራሹ ይሸታል፣ ብርድ ልብሱ ይሸታል፣ ጫማው ይሸታል፣ ሁሉ ነገር በቤት ውስጥ የሚሆን ያለው ነገር ምን ይሆናል? ይሸታል። ግን ፍራሽ ላይ አለ እንደ እሱ? ጫማ ላይ አለ እንደ? ሳሎን ላይ አለ እንደ? መኝታ ቤት ውስጥ አለ እንደ? እሱ ያለው አንዲት ቦታ ላይ የዛ አንዲት ቦታ ላይ ያለችው ሽታ ግን ቤቱን በሙሉ ምን ታደርጋለች? ታደማለች። የጸዳው ቀለም የተቀባው ያማረው ሁሉ ምን ታደርጋለች? ነፋሪ ረዳ ባል ፈረ ባላይ ጠነ ኢኮኖሚ ማማሬ ያቁ ይቆብነ ጋውቻተኝ መንፈሳዊ ህይወት ውስጥ በመንፈሳዊ ህይወታችን ውስጥ አንድ ቦታ ላይ ቅድስና ከጎደለ ሙሉ ለሙሉ መንፈሳዊ ህይወታችን ምን ይሆናል? አኩይዛል እንደዚህው እንትን ያለ እግዚአብሔር ይፈልጋል ያንን ይወት አይፈልገው። ስለዚህ ወገኖች መንፈሳዊ ህይወትን በተጠራንበት መጠራት እንድንኖር አንድነትን በመንፈስ ምን እናድርግ? እንጠብቅ። ከዚህ በኋላ በቤተ ክርስቲያን እንጠብቀው ነገር እሱ ነው። አንድነትን አንዱ ሌላውን የማያመበትን የሚያሞግስበትን የሚያመሰግንበትን ህይወት ምን እናድርግ? እንያዝ። ሁለተኛ በእግዚአብሔር ቃል ምን ሁን? እንደጣ በእግዚአብሔር ቃል ለማደግ ደግሞ ለመማር ራሳችሁን አዘጋጁ። ትምህርት አለ በተባለበት ቦታ ላይ ሁሉ በመገኘት የእግዚአብሔርን ቃል በመመገብ በመንፈሳዊ ህይወት ወደ ክርስቶስ ኢየሱስ በማደግ ክርስቶስን ለማገልገል ምን ሁኑ? ብቁ። ሶስተኛ እግዚአብሔር በክርስቶስ ኢየሱስ የሰጠንን ይህንን ቅድስና እንጠብቅ። የክርስቶስ ቅድስና ለእኛ ተሰጥቶ እሱ በእኛ ምክንያት ኃጢአተኛ ሆነ እኛም ድነናል። የክርስቶስን ቅድስና በእኛ ህይወት ውስጥ ያለውን ደግሞ እለት በእለት በሚኖረው ኑሮ ቅድስናን በመጠበቅ መንከባከብ መከላከል ይኖርብናል። እግዚአብሔር ይርዳ። በተጠራንበት አጠራር እንድንኖር እግዚአብሔር ይርዳ። እጆቻችን እናንሳ። ዝቅ ብለን እያንዳንዳችን ለራሳችን እንጸልይ። እጆቻችን አንሳ ወደ ላይ እንጸልይ። እንዲህ በለው፣ እግዚአብሔር ሆይ አመሰግናለሁ። እኔ ልጅ በኢየሱስ ክርስቶስ የዳ አንድነትን በመጠበቅ ቤተክርስቲያንን ለመታደግ መንፈሳዊ ህይወትን በማሳደግ አንተን ለማገልገል ቅድስናን ፍጹም በማድረግ ክርስቶስን ለማክበር እፈልጋለሁና እርዳን እርዳን
እርካን ዛሬ በዚህ ቃል እኔና ቤተሰቤ እንለወጥ ከዚህ በኋላ በትምህርት በተሳሳተ በተንኮለኞች ትምህርት ነፋስ ወዲ ወዲያ አለል በእውነት ጸንቼ እቆማለሁ በኢየሱስም እርዳን አሜን ለዛና